ዛሬ አዲስ አበባ ውስጥ በተካሄደ የተኩስ ልውውጥ ሁለት የፋኖ አመራሮች ሲገደሉ አንድ ሌላ ግብር የተባሉ ግለሰብን በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን አስታወቀ የአዲስ አበባ ፖሊስ ኮሚሽን ቃል ኮማንደር ማርቆስ ታደሰ ተመሳሳይ የጸጥታ አሰሳዎች አስቀድሞ ሲከናወኑ እንደነበር ና ታጣቂዎቹ እጃቸውን ለመስጠት ፈቃደኛ ባለመሆናቸው ኮሚሽኑ ታጣቂዎቹ ሽብር ሳይፈጽሙ መያዛቸውን በመግለጽ ከታጣቂዎቹ ጋር በተፈጠረ የተኩስ የቅዱስ ሁለቱ ሲገደሉ አንደኛው ለፖሊስ እጁን መስጠቱን አስታውቋል በዚህም በፖሊስ ከተገደሉት ሁለት ታጣቂዎች በተጨማሪ ሁለት የፖሊስ አባላት በተኩስ ቆስለው በህክምና ላይ እንደሚገኙ ታጣቂዎቹን አልተባበር ያሉ አንድ አሽከርካሪ ታጣቂዎቹ በያዙት ሽጉጥ መገደላቸውን እንዲሁም ተሽከርካሪያቸው ላይ ጉዳት መድረሱ ተነግሯል ስጋቱ አስቀድሞም እንደሚታወቅ የጠቀሱት የፖሊስ ቃል አቀባዩ መሰል ክትትሎች ከህብረተሰቡ ጋራ እየተከናወኑ በኦሮሞ ነጻነት ግርምባር የፖለቲካ ኦፊሰር አቶ በቴ ኡርጌሳ ግድያ የተጠረጠሩ 13 ሰዎችን ፖሊስ ማሰሩ ተዘገበ አቶ በቴ ተገደሉበት መቂ የሚገኝበት የምስራቅ ሸዋ ዞን ፖሊስ በአቶ በቴ ግድያ የተጠረጠሩ 13 ሰዎችን ማሰሩን የኦሮሚያ ብሮድካስቲንግ ኔትወርክ ትናንት ማምሻውን በፌስቡክ ገጹ አስታውቋል ስለ ተጠርጣሪዎቹ ማንነት የወጣ ዝርዝር መረጃ የለም አቶ በቴ ማክሰኞ ምሽት በመንግስት ኃይሎች በቁጥጥር ስር ከዋሉ በኋላ አስከሬ በትውልድ ከተማቸው መቂ ውስጥ ሮብ ጠዋት መንገድ ዳር ተጥሎ መገኘቱን የኦሮሞ ነጻነት ግንባር ኦነግ አስታውቋል የአርባ አንድ አመቱ አቶ በቴ በየካቲት ወር ከፈረንሳዊው ጋዜጠኛ አንቷን ጋሊንዶ ጋር ከታሰሩ በኋላ ባለፈው ወር ነበረ በዋስ ከእስር የተለቀቁት ሆነው በዚህ ሳምንት ማክሰኞ ምሽት ከአዲስ አበባ በስተደቡ በ150 ኪሎ ሜትር ርቀት ላይ በሚገኘው በትውልድ ከተማቸው በመቂ ካረፉበት ሆቴል በመንግስት ኃይሎች ታስረው መወሰዳቸውን የኦንግ ቃል አቀባይ አቶ ቶ በቴ በወቅቱ በከተማዋ ወደሚገኝ ማቆያ ማዕከል መወሰዳቸውን አቶ ለሚገልጸዋል የአቶ በቴ ስራ ተቀብር ትናንት በትውልድ ስፍራቸው በመቂ ተፈጽሟል በሳውዲ አረቢያ እስር ቤቶች ይሰቃዩ ከነበሩት ኢትዮጵያውያን መካከል ከ800 የሚበልጡት ዛሬ አዲስ አበባ ገቡ የኢትዮጵያ ውጭ ጉዳይ ሚኒስቴር በኢትዮጵያ አየር መንገድ አውሮፕላን በሁለት በረራዎች 842 ኢትዮጵያውያን ዛሬ ወደ አዲስ አበባ መመለሳቸውን አስታውቋል ከዛሬ ጀምሮ በሳምንት 12 በረራዎችን በማድረግ በሚቀጥሉት አራት ወራት ዜጎችን ማስመለሱን እንደሚቀጥልም ገልጿል ሰሞኑን ከሳውዲ አረቢያ መንግስት ባለስልጣናት ጋር ምክክር ያደረገው የኢትዮጵያ መንግስት ሪያድና ጅዳ የሚገኙ በሺዎች የሚቆጠሩ ኢትዮጵያውያንን ፍልሰተኞችን ወደ ሀገራቸው ለመመለስ አቅዷል ዛሬ ከተመለሱት ከአብዛኛዎቹ ወጣት ወንዶች መካከል ለሁለተኛ ጊዜ በባህር ሳውዲ አረቢያ መሄዱን የተናገረው ይህ ወጣት ከአንድ አመት በላይ በታሰረበት ወቅት አሁን በተጀመረው ጥረት ሰባ ሺህ ኢትዮጵያውያንን ከሳውዲ አረቢያ ወደ ሀገራቸው የማስመለስ እቅድ እንዳለው መንግስት ማስታወቅ ኬንያ የአካባቢያዊ የባህር ላይ ውል ሀሳብ አቀረበች ኬንያ ሀሳቡን ያቀረበችው ኢትዮጵያ የባህር ኃይል ጦር ሰፈር ማቋቋም እንድትችልና ና ወደብም እንድታገኝ ከሶማሌላንድ ጋር ባደረገችው ስምምነት ምክንያት በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት ለማርገብ ነው ተብሏል ኬንያ ከጅቡቲና ና የባህር በር የሌላቸው የአካባቢው ሀገራት ለንግድ እንቅስቃሴ ወደብ የሚያገኙበትን ሁኔታ ከሚያመቻቸው ከምስራቅ አፍሪቃ የልማት በይነ መንግስታት ባለስልጣን ኢጋድ ጋር ከተማከረች በኋላ ሀሳቡን ማቅረቧን ኮሪሲንጎ የተባሉ የኬንያ ውጭ ጉዳይ ሚኒስቴር ባለስልጣን አስታውቀዋል ባለስልጣኑ እንዳሉት ኢጋድ የባህር ሀብቶችን ለመጋራት የሚያስችል ውል ማዘጋጀት ይችላል የሶማሊያው ፕሬዝዳንት ሀሰን ሼክ ሞሐመድ ትናንት ከኬንያዎቻቸው ዊሊያም ሩቶ ጋራ ናይሮቢ ውስጥ ያደረጉት ውይይት በኢትዮጵያና ና በሶማሊያ መካከል ለተፈጠረው ግጭት ዲፕሎማሲያዊ መፍትሄ ለመሻት ከሚደረጉት ጥረቶች መካከል አንዱ መሆኑን ጠቁመዋል ኬንያ ሌሎች ጉዳዩ ከሚመለከታቸው አካላት ጋር በዚሁ ጥረት ትገፋበታለችም ብለዋል የኬንያ ሀሳብ ተቀባይነት የሚያገኝ ከሆነ ኢትዮጵያ የሶማሊያን የግዛት አንድነት በማክበር የማይስተጓጎል የንግድ እንቅስቃሴ የምታካሄድበት የተረጋጋ ና የታወቀ የባህር ሀብት የምታገኝበት መፍትሄ ታገኛለችም ብለዋል ኢትዮጵያና ሶማሊያም የኬንያን ሀሳብ እያጤኑ ነው ያሉት ባለስልጣኑ ጉዳዩን ወደፊት ለማራመድ የሁለቱ ሀገራት መሪዎች ተገናኝተው እንዲወያዩም ተጠይቀዋልን ብለዋል የሩሲያ ወታደራዊ አሰልጣኞች ወታደራዊ እርዳታ በጫነ አውሮፕላን ትናንት ለሊት ኒያሚ የሩሲያ መከላከያ ሚኒስቴር የተለያዩ መሳሪያዎችን ለመትከልና ወታደሮችን ለማሰልጠን ወታደራዊ ሰራተኞችንና አሰልጣኞችን ወደ ኒጀር ልኳል ሲል የኒጀር መንግስታዊ የቴሌቪዥን ጣቢያ አርቲኤን ዘግቧል የቴሌቪዥን ጣቢያው ሰዎችና እቃዎች ከወታደራዊ የጭነት አውሮፕላን ሲወርዱ ከሩሲያ አውሮፕላኖች ምስል ጋር አሳይቷል የተገኘ ነው የኒጀር ጦር ለማሰልጠንና በሩሲያ በሩሲያና በኒጀር መካከል ወታደራዊ ትብብርን ለማዳበር ነው ሲል አብዛኛው ፊቱን የሸፈነ አንድ ሩሲያዊ አሰልጣኝ ለቴሌቪዥን ጣቢያው ተናግሯል ከስልጠና በተጨማሪ ሩሲያ የጸረ አውሮፕላን መሳሪያዎችን የመትከል እቅድ እንዳላት ቴሌቪዥን ጣቢያው ዘግቧል የሩሲያ አሰልጣኞች ወደ ኒጀር የተላኩት የኒጀር ወታደራዊ መንግስት መሪ አብዱራህማኔ ቺያኒ ና የሩሲያው ፕሬዝዳንት ቪላዲሚር ፑቲን በቅርቡ ባደረጉት ስምምነት መሰረት ነው የጀርመን ፓርላማ ቡንድስታግ በሀገሪቱ ለሚገኙ ተገን ጠያቄዎች ወደፊት ጥሬ ገንዘብ መስጠትን አስቀርቶ ክፍያ የሚፈጽሙበትን ካርድ ለመስጠት ተስማማ የጀርመኒ ሀገርስ ጉዳይ ሚኒስትር ለፓርላማው እንደተናገሩት ለተገን ጠያቂዎቹ የሚሰጠው የክፍያ ካርድ የሚያስፈልጓቸውን ቁሳቁሶችና አገልግሎቶች እንዲሁም ምግብን ጨምሮ ልዩ ልዩ ሸቀጣ ሸቀጦችንና የትራንስፖርት ቲኬቶችንም ለመግዛት ያገለግላቸዋል ሆኖም የሀገር ውስጥ ጉዳይ ሚኒስትሯ እንዳሉት ካርዱ በጣም ውስን ጥሬ ገንዘብ ብቻ ነው ማውጣት የሚያስችለው ካሁን በኋላም ተገን ጥያቄዎች ወደ ውጭ ሀገራት ገንዘብ ማስተላለፍ አይችሉም ጀርመን ጥበቃና ድጋፍ ለሚያስፈልጋቸው ሰዎች እርዳታ እንደምታ ደርግ የተናገሩት ሚኒስትሯ መንግስት ማህበራዊ ድጎማዎችን በውጭ ለሚገኙ ህገወጥ የሰዎች አሻጋሪዎች ማሸጋገርን በግልጽ ይከለክላል ብለዋል የጀርመን መራይ መንግስት ኦላፍ ሾልዝ ና የ 1 የጀርመን ፌዴራል ክፍለ ግዛቶች ጠቅላይ ሚኒስትሮች አዲሱ አሰራር በመጪው ህዳር ስራ ላይ እንዲውል በመርህ ደረጃ ተስማምተዋል በምክር ቤቱ መቀመጫ ያላቸው አብዛኛዎቹ ፓርቲዎች አሰራሩን ደግፈው ድምፅ ሲሰጡ የእግራዎቹ ፓርቲ ለአዲሱ አሰራር ድምፁን አልሰጠም ተገን ጠያቄዎች በካርዱ በወር ሊያወጡ የሚችሉት ገንዘብ ወደ 50 ዩሮ ዝቅ እንዲል የሚፈልጉት ወግ አጥባቂዎቹ የክርስቲያን ዲሞክራት ና የክርስቲያን ሶሻል ህብረት ፓርቲዎችም አሰራር አዲስ አበባ ውስጥ በቦሌ ክፍለ ከተማ ፖሊስ ዛሬ ጠዋት የፋኑ አባላት ናቸው ካላቸው ግለሰቦች ጋር የተኩስ ልውውጥ አድርጎ ሁለቱን መግደሉን አስታወቀ በተኩስ ልውውጥ ወቅት ሁለት የአዲስ አበባ ፖሊስ አባላት መቁሰላቸውን ፖሊስ በኦሮሚያ ነጻነት ግንባር የፖለቲካ ኦፊሰር በቴ ኦርጌሳ ግድያ የተጠረጠሩ 13 ሰዎችን ማሰሮን የኦሮሚያ ብሮድካስቲንግ ኔትወርክ ዘገበ በአቶ በቴ ግድያ የተጠረጠሩ 13 ሰዎችን ያሰረው መቂ የሚገኝበት የምስራቅ ሸዋ ዞን ፖሊስ መሆኑን መገናኛ ብዙሀኑ በፌስቡክ ገጹ አስታውቋል በሳውዲ አረቢያ እስር ቤቶች ተይዘው ከነበሩት ኢትዮጵያውያን መካከል ከ800 የሚበልጡት ዛሬ አዲስ አበባ